አማራ ኦሮሞ የምንለው አይደለም። ይሄ የፖለቲካ ሂደት አይደለም፣ የነፍስ ጉዳይ ነው እያሳጡን ያሉት ማለት ነው። ይሄ ዘር የምንቆጥርለት አለ። ይሄ ነገር በቀጠለ ቁጥር እያንዳንዳችን ቤት ይመጣና ሀዘኑ ያንኳኳል። ሶ ስቶፕ ለማድረግ ካልሰብን የእንገዳይ አውጥቶ ያንን ነገር እስካላቆመ ድረስ አፍንጫው ተይዞ በቃ ለምንድን ነው የማይተባበሩት? ይህንን የሚያደርገው ሰው እኮ ቁጭ ብሎ ያዳምጠናል። ይህንን የሚያደርገው እኮ እዛ ጋር ቁጭ ብሎ 6 ሚሊዮን አድርጉ 1 ሚሊዮን አድርጉ እያለ ዋጋ እየጨመረ እኮ ነው የሚቀልድብን። እዩት እያለ እኮ ነው በቪዲዮ እየቀጠቀጠ የሚያሳየን። ምንድን ነው የሚያስተምረን? ሶ ነገ ደግሞ እንዴ የኛ ሲሆን የምንደብቅ ሆነ የነዛ ሲሆን የምናጋለጥ ከሆነ ራሳችንም ችግር አለብን። ሶ ብዙ ኦሮሞ ልጆች ተይዘዋል፣ ተቀጥቅጠዋል፣ ተመተዋል። ብዙ የአማራ ልጆች እንደዛው ተይዘዋል፣ ተመተዋል። በማን በሚባል እዛው ባሉ በኢትዮጵያውያን ማለት ነው። ሁሉም መከራ እየደረሰ ያለው እርስ በእርሱ ዘር በመለየት ትንሽ ሲምቦል ይሰጥና፣ ልንገራችሁ ሌላውን ድራማ። እርስ በእርስ ሆነው ከችግር ለመውጣት አንተ አማራ ነው ኦሮሞ ነው ተብሎ ግሩፕ ይዙና አንደኛው አንዱን እየቀጠቀጠ ቪዲዮ ይሰራል። በቃ አድኑኝ እያለ ለአንድ ቀን ይቀጠቀጣል። ከዛም በኋላ ሪቨርስ የሆኑና ደግሞ ሌላኛውን ያስሩትና አድኑኝ እያሉ ያኛውን ይቀጠቀጣል ማለት ነው። ከዛም በኋላ ቪዲዮ ይደርስናል። ሁለቱም በሁለቱም አካውንት ብር ሲገባላቸው ተቃቅፈው ይመጣሉ ማለት ነው። ጌም አለ። ተግባባን። በአግባቡ ደግሞ ህይወታቸውንም ያጡ ደግሞ ሺዎች ደግሞ አሉ። በረሃው ላይ የሚሄዱት እኮ የትኛው ብሔር ብሔረሰብ እንደሆነ አይታወቅም አንድ ላይ ሲሄዱ። እነዛን ነው እንዳይስማሙ የምታደርጉት፣ እንዳያልፍልን የምናደርገው ማለት ነው። ጉዳዩን ለማስቆም ከታሰበ አንድና አንድ አማራጭ ሁላችንም ተስበስበን ቲክቶክ ላይ አለ የተባለ የአማራ በይ ትግሬ በይ ሁሉም ተሰብስቦ በአንድ አይነት አመለካከት ይህንን ነገር ማቆም አለብን፣ ለዚህ ነገር መታገል አለብን ብለን እስካልወሰንን ድረስ ማዋጣታችሁም ሀዘናችሁም ሀዘናችንም እየበዛ እንደሚሆን አረጋግጥላችኋለሁ። ይህ እውነት ነው። ግን ምን አለ መሰለኪ፣ አሁን በዘር ምናምን ሳይሆን ኦሮሞ አማራ ምናምን ሳይሆን ምንድን ያለው እኔ እስካሁን ድረስ ያየሁት የኦሮሞ ልጆች የያዙት የአማራ ልጆችን የያዙት ማለት ነው የራስ የእኛን ሲይዙ ነው ልጆቹ የሚይዙት እንጂ አንድ ሰው እኔ እስካሁን ድረስ ይዞ ብር የጠየቀ ሰው የለም። እኔ አሁን ወላሂ እውነት ለመናገር ወይ ኦሮሞ ስለሆንኩ አይደለም፣ የኦሮሞ ልጅ አማራን የአማራን ልጅ ይዞ 1 ሚሊዮን ብር አምጡ ብሎ ቪዲዮ የተፖሰተ አላየውም እኔ እዚህ ሚዲያ ላይ። እውነት ለመናገር የእኛ ልጆች ሲይዙ ነው እነሱ ሄዶ የሚይዙት እንጂ ብር የጠየቁ የለም። ካለ ደግሞ እኔ አላቅም፣ ሊኖርም ይችላል እሱን አላቅም። ግን አሁን ምን ማድረግ አለብን ነው። ልጁ አሁን በጣም እየተቀጠቀጠ ነው ወላሂ፣ አይኑ ራሱ በቃ አብጧል። ቀላ አይኑ ራሱ ሶሉሽን መስጠት ከተፈለገ ሁሉንም እጠራቸዋለሁ። በሁሉም ቦታ ያሉትን ሰዎች እኔ መጥራት ኃላፊነት ወስዳለሁ። መቆም ካለበት ማስቆም የምንችልበትን ነገር እንፍጠር፣ የጋራ ሶሉሽን ከሆነ ማለት ነው። ይሄ ልጅ የት ቦታ ነው የተያዘው? ምንድን ነው እየተከናወነ ያለው? ይሄ ነገር እንዴት መቆም አለበት የሚለው ጉዳይ ላይ በደንብ መሰራት፣ ይሄ ልጅም በህይወት መትረፍ አለበት። እንደዚህ መጎዳት ማንም የለበትም። ሀቢባይ አሉ የሚባሉትን ቲክቶክ ላይ ይህንን ነገር ከፍ አድርጎ ሰርቶ እስከ ወዲያኛው ለማስቆም ከሆነ ሳንውል ሳናድር ዛሬ ሙሉ ገብተን ተሰብስበን መስመር ማስያዝ እንችላለን። ስለዚህ ይህንን ሁላችንም ደግፈን በቃ መቆም አለበት። ይህ ሞትን መቆም የሚነግዱ ሰዎች መቆም አለባቸው የሚለው ላይ መስራት አለብን። እኔም የራሴ የፈለግኩት አንድ ብር የምንሰጥ እኛ 30 ሺህ ሪያል አለም የኢትዮጵያ 1 ሺህ ብር ራሱ የሚሰጥ የለም በዚህ ነገር ላይ እና ልጁ በሰላም እንዲፈታ ስለምንፈልግ ያው በሰላም አውርተን እንትን ብንል ጥሩ ነው። ያው የተሻለ ነው እንደዛ ሙ ሉ በገና እያድፍቴ በገና ገለቶማ አሰውር ለገጠር አይደለምና ይሄን መንገድ በባህር አይደለምና ሪያድ እና ጅዳ ውስጥ ያሉ የአማራ ልጆች ይጎዳሉ። ይሄ እውነታ ነው ያለ ነው። የኦሮሞ ልጆች ታውቃላችሁ፣ ከምድርሽት ላይ ከአረብ ጋር ነው የምጣሉት፣ ከመንግስት ጋር። ይሄንን በደንብ ታውቃላችሁ። ስለዚህ ኦሮሞን አንድ ምስጊን የድሃ ልጅ ፍየል ጠባቂ አግተው ብር አምጡ እያሉ ነው። እኛ ደግሞ ብር አንሰጣችሁም፣ የእናንተ ልጆች አራት ልጆች እነሱን እንልቀቅላችሁና እናንተ ደግሞ የእኛን የኦሮሞ ልጅ በሰላም ልቀቁልን ነው እየተባለ ያለው። አይ ካላችሁ እናንተ አንድ የኦሮሞ ልጅ ዋጋ ብታስከፍሉት ከባህር ጀምረን የትኛው ማህደር ላይ ብዛት ያለው የኦሮሞ ልጅ ነው?
ስደት ላይ የሚሆን ሀገር ውስጥም ዋጋ እጥፍ እናስከፍላችኋለን። ከዚህ ሁሉ ነገሮች ከሚስፋፉ በሰላም ይህን አንድ ልጅ አንድ ፍሬ ልጅ ልቀቁልን፣ እነኛ ደግሞ የያዝነውን አራት እንልቀቅላችሁ ነው እየተባለ ያለው። በአማርኛ በአማርኛ አትበሉ፣ እየነገርናችሁ ነው። በአማርኛ ሚስጥር ደግሞ እኛ በኦሮሞኛ ነው የምናወረው፣ ይቅርታ አድርጉልን። ስለዛ አማርኛ እየነገርናችሁ ነው። ልጁን ልቀቁልን፣ እኛ እንልቀቅላችሁ ነው። 24 ሰዓት እንሰጣችኋለን። እሱም ሲበዛባችሁ ነው። ልጁ ሳምንት ሙሉ ጋራ ለጋራ ነው እያንከራተቱት ያሉት። አይኑን ይኸው ጎርተውታል፣ እያያችሁ ነው። እኛ አልነካንም፣ ገና አልነካንም፣ እያስጠነቀቁናችሁ ነው። እምቢ ካላችሁ ግን አርደኑ ለገደሉት ልንቀብር እንችላለን። ሳውዲ ችግር የለውም፣ ይሄን እወቁ። ስለዚ ዋጋ ከምንከፍል እናንተም ከምንከፍሉ እኛም ከምንከፍል በሰላማዊ መንገድ እንቀያየር ነው። አይ ካላችሁ እኛም እንይዝና ገንዘብ አምጡ እንላለን። 10 ሰው ይዘን ሰብስበን ገንዘቡን ለዚህ ልጅ የጠየቃችሁን ገንዘብ እንከፍላለን። ቀላል ነው፣ እንካካሳለን። ወጣሁኝ። ግማሽ ደቂቃ ሰገሬ ኮን በጊያማ ማኪ ይሰማል። ኦኬ ሜዳ አበጣ ያ ከሜዳ አበጣ አይ ኦሮሞ የደ ሀይሌ ፊዳ እስና ብይቱ የደ የተራ ሀይሌ ፊዳ ቱ የደ ሜይስን ከዳ ከነ ዲሳ እነሱ 30 ሺህ ሪያል ጠይቀዋል። ከዚህ ከአንድ ልጅ ከአምስት ሰው ላይ 150 ሺህ ሪያል ጠይቀዋለሁ። አስፈላጊ ከሆነ ተግባብተና በዛ ብር ክፈሉትና ልጁን አውጡት። እንዴ ቀላል እኮ ኦኬ፣ ይመቸናልኛ፣ ችግር የለው። 30 ሺህ ሰጥቼ 150 ሺህ ሪያል መጠየቅ እንችላለን። ተግባብተናል። ነገር ግን አሁን ማቁም ላድርገው። ከብስል ጠበቃ ሞይላ ራሱ ያውቃል። ይሰብበት፣ ይብሰል፣ ነገ ጠይቁን። መልካም ቆይታ። አልበሰለም፣ ማገዶ አንሶታል። ይቆስቁስ፣ ከዛም ከዚህም ከዛ በኋላ እንነጋገራለን። በጣም ጥሩ ሀሳብ ነው። ቄሮ ይምርሻ። የያዛችሁትን ግን በደንብ ቀጥቀጣችሁ ስቀጠቅጧችሁ አድራችሁ ቪዲዮ ልቀቁልን። እኛ በደንብ ቪዲዮ እንለቅላችኋለን። ችግር የለውም። በትንሹ አካውንትም ቢሆን ቪዲዮ እንለቅላችኋለን። ችግር የለውም። ያንን አይተው ነገ ይመጣል። አልቅሰው ኢሉን ገሬ ቄስ ሲናገልችሁ ጀረነ ኢሉን ገሬ ቄስ ሲናገልችሁ ሙጫን ከዛ አይኔ ሉ ሉ ይንደለ ወመን ኖርከት ወጀኔ ሶዳታ ጅራ ሙጫን ኖርከት ወጀኔ ሶዳታ ጅራ ማኪ ሙጫ ይምርሻ ግቤ ጀነራል ግቤ ጋር ትመታ እንጆለኒ ቀረቀበ አመቀበምት ሱኒ ቡሩቡሩ አሩፍቱ ሀሮኒ ሱኒ ጀዲኒ ሱኒ ገዲብኒ ሞ ሚል እንደለጉ ሚል ጨጨበ ራጉሪ መርት ዱጄ ጅራ ሱነከትማ አዳው ናኖ አረባ ናኖ አረባ ናኖ ሰንንድ አረበዱ ወልቤጋ ጆለለ ቀረቆ ነገ ሱነከትማ አዳው አራፍደን አማ ቀጀላ አንቱማ ኦሮሞን ጠዳቲ ብተን ጠዳን ዲቢና ቱላችነ ቀወዱ ከሰው ሂዳቲ አከስት አማር ረከርግቱ ኤገ ከሰልቱም ተጀሪ ወይኔ ወይኔ የተ አማር ያቴሉ ተከስት ሙጫገ ነገቲ ላይፍ ረፍደኒ ኪባቲ እንዲብና ቫዝሊኒ ፋቲ ብተኒ ሲነም ባይ ዋኒ ምደው ከነም ሙሹራፋ ዶይ ስተ ዶይሱ ምቲ ቀጀላ ንቀቀቢ ቲቀታ ቀቱዱ ከሰው ተሰን ቀጀላን አማር ለ ገራ ቁቄ አንድ አማር መጥቷል እስቲ የሚለውን እንስማ። አደም ልጆች እናንተ ጋር አሉ? ልጁ እናንተ ጋር ነው ያለው? ላ እኔ እንደጋ ላ አይደለም። እና ምን ልታረገባ ሂድና ግሩፓችሁ ላይ ሼር አድርግና ዘመዶቻችሁን ሰብስቡና ልጁን ይመልሱ። እኛ መያዝናቸውን አራት ልጆች እንስጣችሁ፣ ገንዘብ አንሰጣችሁም። ጦርነቱን አታባብሱት። እየተስፋፋ ነው የሚሄደው፣ አገር ድረስ ተዳርሶ እንጨራረሳለን። ስለዚ በሰላም ይሄን ጉዳይ እንፍታው ነው እየተባለ ያለው። ምን ትላለት? እኔም ይፈታ በይ ነኝ። በነገራችን ላይ መልዕክት አስተላልፍ፣ ይፈታ ላይ እንስማማለን። ሰላም ነው።